ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ10ኛ ክፍል ማቴማቲክስ ዩኒት 1 የሶስተኛውን ክፍል ነው። ከአክቲቪቲ 1.2 እንጀምራለን። አክቲቪቲ 1.2 ጥያቄ 1 ምንድነው የሚለን? አክቲቪቲ 1.2 ጥያቄ 1 complete the following table with positive, negative or zero that applies to each coordinate of a point P of x comma y. A point P of x comma y. Okay, table 1.3 says quadrant 1, quadrant 2, 3, 4, positive x axis, positive y axis, positive x axis, positive x axis, negative x axis, then positive y axis, then negative y axis. እዚህ ቦታ ላይ ፖዚቲቭ ኤክስ አክሲስ፣ ኔጌቲቭ ኤክስ አክሲስ፣ ፖዚቲቭ ዋይ አክሲስ፣ ኔጌቲቭ ዋይ አክሲስ ላይ አክሲሶቹ የኤክስ ሳይን ምን ይሆናል፣ የዋይ ሳይን ምን ይሆናል፣ ፖዚቲቭ ኔጌቲቭ ኦር ዜሮ እያላችሁ ሙሉ ነው የሚለን ይሄን ጥያቄ። ኦኬ እንግዲህ in the first quadrant both x and y are positive, both x and y are positive. in second quadrant, by the way quadrant ማለት ምንድነው? እንደዚህ x y ኮኦርዲኔት ከጻፍን በኋላ እቺኛቱ ፈርስት ኳድራንት ትባላለች። ፈርስት ኳድራንት ይሄ ሰከንድ ኳድራንት ይባላል። quadrant 2 or second quadrant, third quadrant, then fourth quadrant. The fourth quadrant is this one. እንደዚህ ነው ኳድራንት ማለት። ስለዚህ in the first quadrant both x and y are positive. ይሄ x axis ነው፣ ይሄንኛው y axis አችን ነው፣ y axis. So in the first quadrant both x and y are positive. in second x is negative. ይሄ x ነው፣ ይሄንኛው y ነው። in the second x is negative, y is positive. in the third both are negative. in the fourth quadrant, quadrant 4 ማለት ይሄኛው ፓርት ማለት ነው። እዚህኛው ቦታ ላይ ምንድነው የሚሆነው? in the fourth x is positive, y is negative, positive then negative. እንደዚህ ነው የሚሆነው። ኦኬ ፖዚቲቭ ኤክስ አክሲስ ማለት የትኛው ነው ስንል ይሄኛው ፓርት ነው። ፖዚቲቭ ኤክስ አክሲስ የምንላት የኤክስ ቫልዩ ፖዚቲቭ የዋይ ኔጌቲቭ የሚሆንበት፣ የዋይ ፖዚቲቭ ሊሆን ይችላል፣ ኔጌቲቭ ሊሆን ይችላል። ፖዚቲቭ ኤክስ አክሲስ ላይ ኔጌቲቭ ኤክስ አክሲስ ማለት ደግሞ ኔጌቲቭ ኤክስ አክሲስ ማለት ይችኛው ፓርት ኔጌቲቭ ኤክስ አክሲስ እንላታለን። ኤንድ ፖዚቲቭ ዋይ አክሲስ ማለት ይሄ ከዜሮ ወደ ላይ ያለው። ኔጌቲቭ ዋይ አክሲስ ማለት ደግሞ ይችኛው ወደ ታች ያላችሁ። ለማንኛውም in the first quadrant both are positive. in the second x is negative, y is positive. in the third negative and negative, ሁለቱም ኔጌቲቭ ናቸው። in the fourth positive, x is positive, y is negative. እንደዚህ ይሆናል ማለት ነው። ኦኬ ይኸው ወደ መልሱ ስንሄድ ትክክለኛው መልስ በዛ አይነት ማስቀመጥ እንችላለን። ከፈለግን ግን ይኸው ፈርስት ኳድራንት ፖዚቲቭ፣ ሰከንድ ኳድራንት ኔጌቲቭ ፖዚቲቭ፣ ሰርድ ኳድራንት ኔጌቲቭ፣ ኳድራንት 4 ፖዚቲቭ ኔጌቲቭ። ፖዚቲቭ ኤክስ አክሲስ ማለት ኤክስ ፖዚቲቭ ነው፣ የዋይ ደግሞ ዜሮ ነው። ምክንያቱም ፖዚቲቭ ኤክስ አክሲስ ማለት ይች ከዚህ ወደዚህ ያለችው ነው። ፖዚቲቭ ኤክስ አክሲስ ማለት የኤክስ ቫልዩ ፖዚቲቭ ነው፣ የዋይ ቫልዩ ግን በዚች ላይ ዜሮ ነው። ፖዚቲቭ ዋይ አክሲስ ስንል ደግሞ ይሄኛው ፓርት ማለታችን ነው። ፖዚቲቭ ዋይ አክሲስ ይችኛው ፓርት ነው። የዋይ ፖዚቲቭ ነው፣ የኤክስ ደግሞ ዜሮ ይሆናል ማለት ነው። ኤክስ ኢዝ ዜሮ፣ ዋይ ኢዝ ፖዚቲቭ። ኔጌቲቭ ኤክስ አክሲስ ማለት ደግሞ ኔጌቲቭ ኤክስ አክሲስ this one ከዚህ ጀምሮ ወደዚህ ያለው ኔጌቲቭ ኤክስ አክሲስ ይባላል።
የኤክስ ቫልዩ ኔጌቲቭ ነው የዋይ ደግሞ 0 ነው ኤክስ ኢዝ ኔጌቲቭ ዋይ ኢዝ 0 ኔጌቲቭ ዋይ አክሲስ ማለት ደግሞ እቺኛት ወደታች ናት እዚህ ኔጌቲቭ ዋይ አክሲስ ላይ የዋይ ቫልዩ ኔጌቲቭ የኤክስ ቫልዩ ደግሞ 0 ይሆናል ማለት ነው ኦኬ ወደ ሁለተኛው ጥያቄ ስናልፍ ጥያቄ 2 ምንድነው የሚለን plot the point -2 with 2 2 with 4 0 with -3 -2 with 1 -5 with -3 on the coordinate plane coordinate plane ላይ ያስቀምጡ ነው የሚለን x y coordinates ስለን እዛ ላይ ማስቀመጥ ነው 2 is 4 ስንል x is 2 y is 4 ሁለቱም ይገናኙበት ነው ቦታውን መቀየር አይቻልም 4 is 2 ከተባለ ለምሳሌ የሚሆነው ምንድነው 4 የx ቫልዩ ወደዚህ አካባቢ 4 እናደርጋለን የy ቫልዩ ደግሞ 2 እዚህ ጋር ይሆናል ፖይንቱ እዚህ ጋር ነበር የሚመጣው ስለዚህ 2 is 4 and 4 with 2 are not the same ተመሳሳይ አይደሉም ኦኬ -2 is 1 x is -2 y is 1 ኔጌቲቭ with ፖዚቲቭ ያልነው ይሄን ነው እዚህ ጋር ግን ፖዚቲቭ with ፖዚቲቭ ፈርስት ኳድራንት ላይ ፖዚቲቭ with ፖዚቲቭ ሰከንድ ኳድራንት ላይ ኔጌቲቭ with ፖዚቲቭ -5 with -3 ኔጌቲቭ with ኔጌቲቭ ፎርዝ ኳድራንት ፖዚቲቭ with ኔጌቲቭ ነው ተብለናል የተሰጠን ቁጥር የለም ቢኖር እናስቀምጥ ነበር ሌላኛው 0 with -3 0 with -3 0 የx ቫልዩ ነው ማለት ነው x is 0 y is ኔጌቲቭ ይያለ ነው x 0 y ኔጌቲቭ ሲሆን ኔጌቲቭ y አክሲስ ላይ ይሆናል ብለናል ይሄው ኔጌቲቭ y አክሲስ ላይ እዚች ቦታ ላይ ማስቀመጥ ማለት ነው ፖይንቶች የተሰጡን ፖይንቶች እንደዛ አድርገን ኤክስ ዋይ ኮኦርዲኔት ሲስተም ላይ ማስቀመጥ ይቻላል የሚለውን ነው የሚያሳየን ማለት ነው ይሄ ኦኬ ወደ ሌላኛው ጥያቄ ስናልፍ አክቲቪቲ 1.2 በዚህ ያልቃል ከዛ አክቲቪቲ ተነስተን አሁን ስለ ኮኦርዲኔት ፕሌን ምናምን ዲፋይን ማድረግ ነው a system in which the location of a point is given by coordinates that represent its distance from perpendicular lines that intersect at a point called the origin እነዚህ ፐርፔንዲኩላር የሆኑ ላይኖች ነው የሚለን እነዚህ ፐርፔንዲኩላር የሆኑ ላይኖች ኢንተርሴክት የሚያደርጉበት ቦታ on the system በዚህ በxy ሲስተም በxy ኮኦርዲኔት ሲስተም ላይ እነዚህ ሁለቱ ቨርቲካል ላይኖች ኢንተርሴክት የሚያደርጉበት ቦታ ምን ብለን እንጠራታለን ይሄው ኢንተርሴክት የሚያደርጉት አት ራይት አንግል ነው ይሄ ኢንተርሴክት የሚያደርጉበትን ቦታ ምን ብለን እንጠራዋለን which is called origin origin እያልናት ያለ ነው የትኛው ነው ማለት ነው the origin is this one ይቺን origin አልናት origin የምንላት ይቺ ነው okay a Cartesian coordinate system is a plane has two perpendicular lines the x-axis and the y-axis Cartesian coordinate system ማለት ይሄ ሙሉ ነው ሁለት አክሲሶች አሉት አንዱ vertical line y-axis የምንለው ሌላኛው ደግሞ horizontal line x-axis ብለን የምንጠራው ነው in mathematics the Cartesian coordinate system or rectangular coordinate system ሁለት ስም አለው ከፈለግን Cartesian coordinate system እንለዋለን or ደግሞ Cartesian coordinate system ወይም ምን ብለን እንጠራዋለን Cartesian coordinate system or rectangular coordinate system Cartesian rectangular ሁለቱም ስም ያው ለሱ ለዚህ ለካርቴ ይሄ ነው Cartesian የሚባለው rectangular የሚባለውም ራሱ ነው ስሙ ነው is used to determine each point uniquely in a plane through two numbers በሁለት ቁጥሮች የሚመሰረት ነው ወይም ዩኒክ ናት እያንዳንዱ ፖይንት የራሱ የሆነ ዩኒክ ፖዚሽን ያለው ነው usually called the coordinate and the coordinate of the point coordinate plane or coordinate of the point plane ልንጠራው እንችላለን to define the coordinates two perpendicular directed lines the x-axis ሌላ ስሙ አብሲሳ ይባላል አብሲሳ and the y-axis ደግሞ ምን ተብሎ ይጠራል called ordinate እንላለን ይሄኛው ሆሪዞንታል ላይኑ x-axis አብሲሳ ብለን እንጠራው
ይህም ቨርቲካል ላይን ደግሞ ምን ብለን እንጠራለን? ኦርዲኔት ብለን እንጠራዋለን ነው። አር ስፔሲፋይድ አስ ዌል አስ ዩኒት ሌንግዝ የሆነ ሌንግዝ አላቸው። ዩኒት ሌንግዝ ከዚህ ያለችው ሌንግዝ እና ከዚህ ያለው ሌንግዝ በተመሳሳይ ስኬል ነው የሚሰራው። which is marked off on the two axes አክሲሶቹ ላይ ቁጥር ይጻፍባቸዋል ነው። ማርክድ ኦፍ ማለት እንደዚህ ማርክ እያደረግን ቁጥር እየሰጠን እንሄዳለን። -1 -2 ኔጌቲቭ ዋይ አክሲስ ላይ ከሆነ ኔጌቲቭ ኤክስ አክሲስ ላይ -1 -2 ፖዚቲቭ ዋይ አክሲስ 1 2 ፖዚቲቭ ኤክስ አክሲስ 1 2 እንደዚህ እያልን መቀጠል እንችላለን ነው። ስለዚህ ይሄ ፊገር የሚያሳየን ኤክስ ዋይ ኮኦርዲኔት ፕሌን ነው። ኤክስ ዋይ ኮኦርዲኔት ፕሌን ኤክስ ዋይ ፕሌንም ብለን መጥራት እንችላለን። ዘ ኤክስ ዋይ ፕሌን ኦኬ ፊገር 1.4 ይሄኛው አሁን ያየነው ማለት shows that the location of point A11 in the xy plane xy እኛቱ ያልተጻፈችው xy ለማለት ነው። xy plane in the xy plane you may note that the position of the order pairs b of -1 2 is different from 2 with -1 ይሄ መታወቅ አለበት። ኦርደራቸው ቦታቸው ሲቀየር ፖይንቶቹ ዩኒክ ፖዚሽን አላቸው ብለን የለ። ስለዚህ ፖዚሽናቸውም ይቀየራል፣ የተለያዩ ናቸው ነው። thus we can say that x እዚህ ጋር ያልተጻፈ ኦርደር ፔር አለ x, y ለማለት ነው። x, y and y, x are two different order pairs representing two different points in the plane ሁለት የተለያዩ ፖይንቶችን ነው in the xy plane represent የሚያደርጉት። ቦታቸው ሲቀየር ለውጥ ያመጣል ነው። ተመሳሳይ ፖይንት ከሆነ ችግር የለውም። ለምሳሌ A11 ዋናውን ቦታ ቢቀየርም ያው እዚሁ ነው የሚሆነው ፖይንታቸው ፖዚሽናቸው። ነገር ግን -1 ቱን ብናይ አሁን -1 ቱ in the second quadrant ነው የሆነው። 2 is -1 ግን in the fourth quadrant ነው የሆነው። ስለዚህ ተቀያየሩ። ቦታ ሲቀያየሩ ወይም ኮኦርዲኔቱ አብሲስውና ኦርዲኔቱ ቦታቸው ሲቀያየር ለውጥ እንደሚያመጣ ማወቅ አለብን ለማለት ነው። exercise 1.2 says plot the points whose coordinates are given on the Cartesian coordinate system p of -3 with -5 x is -3 y is -5 -4 እዚህ አካባቢ ያርገናል። ስለዚህ -5 ደግሞ እዚህ ጋር ትሆናለች ማለት ነው። -3 with -5 ሁለቱ ኢንተርሴክት የሚያደርጉባት የዚች ቦታ ላይ ፖይንት ፒ ብለን እንጽፋለን። ፖይንት ፒ። ሌላኛው ኪዩብ ኦፍ -4 with 3 -4 የኤክስ ቫልዩ -4 with 3 እዚች ቦታ ሁለቱ ኢንተርሴክት የሚያደርጉባት ቦታ ላይ የላይን ችግር ስላለ ነው። -3 with -5 እዚች አካባቢ ፒ ብለናል። ፖይንት ፒ -4 with 3 -4 with 3 ኪው እዚች ጋር አለችን ማለት ነው። ፖይንት ኪው r 0 with 2 የኤክስ 0 የኤክስ 0 የዋይ 2 እዚች ጋር ነው ማለት ነው። r ፖይንት r ፖይንት s -2 with 0 -2 with 0 ፖይንት s እንደዛ አድርገን ማስቀመጥ እንችላለን። ኤክስ ዋይ ኮኦርዲኔት ሲስተም ላይ እነዚህን ፖይንቶች ላይ ማድረግ ይቻላል ማለት ነው። ይሄ ያሰመርኩት መስመር ቦታቸው ኢንተርሴክት የሚያደርጉበትን ለማወቅ ነው። ዋናው ወሳኙ ነገር ፒ ኪው አር ኤስ የተቀመጡበት ቦታ ነው። በቃ ትክክለኛ መልሳችን አሁን ይሄ መስመሩ ቦታውን ፖዚሽኑን ለማሳየት የተጠቀምኩት ወይም በሌላ አባባል ኢንተርሴክት የሚያደርጉበትን ቦታ ለማሳየት። ለምሳሌ -3 ወይስ -5 ማለት ሁለቱ ኢንተርሴክት የሚያደርጉት የቱ ቦታ ነው? እዚች ቦታ and -4 with 3 እዚህ ላይ and 0 with 2 -2 with 0 እንደዛ አድርጌ ማስቀመጥ እንችላለን ማለት ነው።
ስለዚህ ዋናው የመልሱ አካል የሚሆነው የትኛው ነው ማለት ነው? እነዚህ ፖይንቶቹ ይችኛይቱ በአረንጓዴ ከለር ያረኩት ይሄኛው ይሄና 4 ፖይንቶች አሉን 4 ፖይንት አገኘን ማለት ነው። እነዚህ ናቸው። ኦኬ ወደ ቀጣዩ ስናልፍ ቤዚክ ኮንሴፕት ኦፍ ሪሌሽን። አሁን እንግዲህ ስለ ኦርደር ፔር አየን። እንግዲህ ሪሌሽን ለማወቅ መጀመሪያ ኦርደር ፔር ማወቅ ስለነበረብን ነው። እሱም በዴፊኒሽኑ ማግኘት እንችላለን። in order to continue our study of function we introduce the more general idea of a relation. ሪሌሽን የሚባለው መጀመሪያ ኢንትሮዲዩስ ማድረግ አለብን። ምን ከማድረጋችን በፊት ፈንክሽን ዲፋይን ከማድረጋችን በፊት ምክንያቱም ከሪሌሽን ነው መነሻችን መሆን ያለበት ነው። as its name suggests እንግዲህ ስሙ እንደሚነግረን ሪሌሽን የሚባለው ነገር ስሙ እንደሚነግረን the concept of relation is a familiar one. በእርግጥ አዲስ ነገር አይደለም ሪሌሽን ነው። everyone has relatives or relations. እያንዳንዱ ምን አለው? ሪሌሽን ወይም ዘመድ፣ ሪላቲቭ ዘመድ ወይም ሪሌሽን ዝምድና አለን ይላል። ምን ሊሆን ይችላል? ፋዘር፣ ማዘር፣ ብራዘር፣ ሲስተር ኢቲሲ እንደዚህ ያለ ሪሌሽን አለ። ፈንክሽን ከማውራታችን በፊት ስለዚህ ሪሌሽን የሚባለው ኮንሴፕት መጀመሪያ ዲፋይን ማድረግ አለብን ነው። what may come as a surprise however is that this concept has an important place in mathematics. ስለዚህ ሪሌሽን የሚባለው ነገር በማትማቲክስ ውስጥ ትልቅ የሆነ ኮንሴፕት ነው። ዋና ጠቃሚ የሆነም አስፈላጊ የሆነ ኮንሴፕት ነው። let us start with an example. በኤግዛምፕል እንጀምረው ይላል። an example taken from everyday life in a relationship of fatherhood. The problem we set for ourselves is to describe this relation in mathematics terms. ለምሳሌ fatherhood or motherhood የሚለውን ነገር ማቴማቲካሊ እንዴት አድርገን ዲፋይን ልናደርገው እንችላለን ነው። if you think about this problem for a few minutes you will probably find it somewhat more difficult than you expect. ማቴማቲካሊ ሲሆን አስቸጋሪ ነው ብላችሁ ልታስቡ ትችላላችሁ ነው። although everyone know what is mean to say that x is a father of y. ለምሳሌ እንደዚህ ቢባል ስጋ የጠፋው ቫሪያብል x እና y ነው። x is a father of y ሲባል ምን ማለት ነው ብላችሁ ነው አሁን look although everyone knows that it mean to say that x is a father of y. ይሄ ነው fatherhood ማለት ነው። it is not quite so clear how to put this in the language we use in mathematics. mathematics ላይ በምንጠቀመው ላንጉዌጅ እንዴት እንደምንጽፈው እናየዋለን። in our daily life we usually talk about relations between various things. እንግዲህ በህይወታችን የተለያየ ሪሌሽን ልናወጣ እንችላለን እለት ከእለት ከምናደርገው ተግባር አንፃር ማለት ነው። for example 7 is less than 9 yes 7 ከ9 ያንሳል። ይሄ አሁን አንድ ሪሌሽን ነው። 7 ከ9 ማለት ነው። አዲስ አበባ is the capital city of Ethiopia ይሄም ሌላ ሪሌሽን ነው። ዋልያ አይቤክስ is endemic to Ethiopia ዋልያ አይቤክስ ልዩ ብርቅዬ እንስሳ ነው ለኢትዮጵያ ብለን እንደዚህ ያለ ሪሌሽንም ልናወጣ እንችላለን። and so in all this case we find that a relation involves pair of objects. relation ምን ኢንቮልቭ ያደርጋል? a pair of objects ሁለት ነገሮችን ይይዛል ነው። in some specific order በሆነ በታወቀ ስፔሲፊክ በሆነ ኦርደር ነው የሚይዛቸው እነዛን ኦብጀክቶች። ለምሳሌ x is a father of y ካል x እና y ስፔሲፊክ የሆነ ኦርደር አላቸው ማለት ነው። x መጀመሪያ ቻይልድ ከሆነ የተጻፈው ሁለተኛው ላይ ደግሞ ፋዘር ነው። ኦር ፋዘር መጀመሪያ ከተጻፈ ደግሞ y x is a father of y ካል ነው
ኤክስ ፋዘሩ ከፊት በመጀመሪያ ይጻፋል ኦርደር ፔሩ ላይ ቻይልድ ደግሞ ሁለተኛው ላይ ይጻፋል ማለት ነው። ወይም ደግሞ y is a father of x ካልን ደግሞ ቦታው ኦርደሩ ይቀየራል ማለት ነው። In this unit we learn how to link pairs of objects from two sets and then introduce relation between the two objects in the pair. You also learn here about special relationships or special relations which will qualify to be function. ስለ function ምንድነው? special types of relation ስለሚባል ስፔሻል የሆነ ሪሌሽንም ታያላችሁ በዚህ ዩኒት። እሱም ፈንክሽን ነው። ስለ ፈንክሽን እናወራለን ነው ጥያቄው እያለ ያለው። ኦኬ አሁን አክቲቪቲ አለን። አክቲቪቲ let set A contains the element 1 2 4 6 7 and set B contains 3 5 7 8 9 12. List all ordered pair x comma y which satisfies each of the following sentence where x is an element of A, x ለማለት ነው። where x is an element of A and y is an element of B. okay so A x is greater than y እዚህ ላይ ልብ ልንል የሚገባው xን ከA ነው የምንወስደው። x is taken from A and y is from B. So x is greater than y. እዚህ ውስጥ ያሉት ከዚህኛው የሚበልጡትን ኦርደርድ ማድረግ ነው። ለምሳሌ 4ን ብንወስድ 1 ብንወስድ ከ1 የሚያንስ እዚህ ውስጥ y ውስጥ አለ የለም። 1 ከማንም ጋር ፔር አያደርግም ማለት ነው። 2 ከ2 የሚያንስም የለም። 4 እንወስዳለን። 4 with 3 4 ከ4 የሚያንስ 3 ብቻ ነው፣ ሌላ የለም። ከዛ 6 እንወስዳለን። 6 with 3 ይቻላል። 6 with 5 ይቻላል። ኦኬ 6 ከ6 ሌላ የሚያንስ የለም። 7 ስንወስድ 7 with 3 7 with 5 ሌላ ሊሆን አይችልም። the sum of x and y is odd. xን ከa ነው የምንወስደው ብለናል። 1 2 4 6 7 ከb ደግሞ 3 5 7 8 9 12 አሉ። ለምሳሌ 1 ብንወስድ 1 ከማን ጋር ሲደመር ነው ኦድ የሚሆነው? 1 with 3 1 with 5 1 with 7 አይቻልም። ምክንያቱም ሲደመር አንድ ጋር ኢቭን ነው የሚሆኑት። 1 with 8 አንድ፣ ሌላ 1 with 12 ከዋን ጋር ሁለት ኦርደር ፔር አገኝተናል። ኦርደር ፔር 1 8 1 12 2 ከ2 ጋር ሲደመሩ ኦድ የሚሆኑ 2 with 3 ምክንያቱም 2 plus 3 5 ስለሆነ 2 with 5 ምክንያቱም 2 plus 5 7 ስለሚሆንና ኦድ ስለሚሆን 2 with 7 2 with 9 ይሆናል። ኦኬ 4 ጋር 4 with 3 ይቻላል። 4 plus 3 7 ስለሚሆን ኦድ ነው። 4 with 5 4 with 7 4 with 9 6 with 3 6 plus 3 9 ስለሚመጣ ይቻላል። 6 with 5 6 with 7 6 with 9 7 ከነዚህ ከኦዶቹ ጋር አይቻልም። 7 with 8 7 with 12 ይሆናል ማለት ነው። እነዚህን ኦርደር ፔር ማግኘት እንችላለን። y is a multiple of x x, y አድርገን y a multiple of x የሚሆነው ማን ነው? ለምሳሌ በx ቦታ 1 ብናስገባው 1 multiple of 1 ሁሉም ቁጥሮች multiple of 1 ይሆናሉ። 1 with 3 1 with 5 1 with 7 1 with 8 1 with 9 1 with 12 ይቻላል። ኦኬ ከዛ 2 የኤክስ ቫልዩ ከሆነ የሁለት ብዜት ማን አለን እዚህ ጋር 2 is 8 2 is 12 እንችላለን። 4 የፎር ብዜት 4 with 8 4 with 12 6 multiple of 6 12 አለን 6 with 12 multiple of 7 የለም። እነዚህን እንጨርሳለን ማለት ነው። x is half of y x የy ግማሽ ነው ይላል። ለምሳሌ ለx አንድ ብንወስድ የአንድ ግማሽ y በአንድ እጥፍ ስናደርግ ምን ይሆናል? 2 የለም። 1 ከማንም ጋር እንወስዳለን ማለት ነው። 2 x is half of y ነው። 2 ብንወስድ ለy አለን የለም። የሁለት እጥፍ የሚሆን የለም። እሺ 4 ብንወስድ የ4
እጥፍ ስንት ነው? 8 4 with 8 ይቻላል። 4 with 8 ኦኬ 6 ብንወስድ 6 የስድስት እጥፉ ማን አለ? 12 6 with 12 7 የለውም። ስለዚህ ሁለት ብቻ ኦርደር ፔር አገኘን 4 with 8 and 6 with 8 ኦኬ ወደ ቀጣዩ ስናልፍ አሁን አክቲቪቲ 1 ላይ ከዚህ በፊት ያየነው ነበረ። ምንድነው የሚለን? in activity 1 we have observed the following. in the case of relations between objects and patterns order is important. ኦርደር ወሳኝ እንደሆነ አይተናል። ኦርደሩ ሲቀያየር ፖይንቶቹ ፖዚሽናቸው ራሱ ይለያል። ሪሌሽን establish pairing between objects። ሌላ ነገር ደግሞ ያየነው ሪሌሽን ምን ያደርጋል? ፔር ኦፍ ኦብጀክት ይፈጥርልናል ማለት ነው። ፔርስ ኦፍ ኦብጀክትስ። a relation is a set of order pairs. it is denoted by r። ሪሌሽን እንግዲህ እስካሁን ሪሌሽን ዲፋይን አላደረግንም ነበር። ለሪሌሽን ግን መንደርደሪያውን አግኝተናል። ስለዚህ ሪሌሽን ማለት ነው it is a set of ordered pairs and ኖት የምናደርገው ደግሞ በካፒታል r ነው። example 1 given a relation R, the set of order pair xy, order pair xy of real numbers where x is greater than y, x is greater than y ብንባል ለምሳሌ which of the following order pair belongs to the relation? የመጀመሪያው ከሁለተኛው የሚበልጥበት 2 4 ያ አይሆንም። 4 3 yes 1 1 1.1 with 1.11 1.1 ከ1.11 አይበልጥም። ይሄም አይሆንም። 1.1 with -3 yes ይሄ 1.1 ይበልጣል። -5 with -3 አይሆንም። 7 with 7 አይሆንም። 1/2 with 1/2 no 2/3 with 3/2 it is not 0.45 with 0.46 ይሄም አይሆንም። ስለዚህ መልሳችን 43 and 1.1 with -3 የሚለው እነዚህ ብቻ ሁለቱ ይሆናሉ ማለት ነው። ትክክለኛው መልስ ይሆናልን ሁለት ኦርደር ፔሮች ብቻ ነው ያገኘው። እኛይቱና እዚህ ጋር 1.1 with -3 የሚለው ኦኬ። ሌላ ምን ይለናል? find a number c such that 4c is in the relation 4 with c in the relation እዚህ ሪሌሽን ውስጥ 4 የመጀመሪያ ኤሌመንት የሆነበት c ሁለተኛ ኤሌመንት እንዲሆን እንግዲህ ምን ብለናል? x is greater than y ብለናል አይደል? ይችኛይቱ ከአራት ያነሰ ቁጥር መሆን አለባት ማለት ነው። ለምሳሌ c ስንት ልንላት እንችላለን? c is equals to 3 ልንል እንችላለን። c 3 ልናደርግ እንችላለን። -4 with c -4 እንዲበልጠው c ስንት መሆን አለበት? እዚህ ጋር c is equals to ከ-4 ያነሰ ቁጥር for example -5 possible እንደዚህ ማድረግ እንችላለን። ኦኬ then ሲቀጥል ምንድነው የሚለን? -4 with c is in the relation ይሄን ሰርተናል። 4 with c and c with 4 are both in the relation ይሄስ እንዲሆን ከፈለግን ምን ማድረግ አለብን? 4 with c and c with 4 both in the relation እንዲሆን ይሄማ እስቲ ቆይ 4 with c ስንል እኮ ከአራት የሚያንስ ማለት ነው። እዚህ ጋር ደግሞ c with 4 ሚል ስንል ከአራት የሚበልጥ ሁለቱንም በአንድ ጊዜ የሚያሟላ ቁጥር የለም። ይሄ ስህተት ነው። ኦኬ ቅድሙ ላይ ይሄው ሶሉሽኑ ምን ይላል? 2 with 4 ኦኬ x y ነበር ያልነው አይደል? x y ሆኖ x is greater than y ከሆነ ቅድም የከበብናቸው ሁለቱ ብቻ ናቸው። ኦርደሩን ግን ቀይረው y is greater than x ካረግ ነው ሁለተኛው የሚበልጥበት ከሆነ 2 with 4 አው ይቻላል። 1.1 with 1 ይቻላል። -5 -3 ይቻላል። 2/3 with ሁለተኛው የሚበልጥበት ነው እዚህ ላይ የተሰራው። በደንብ ማየት አለብን። እዚህ ጋር የx እና y እዚህ ጋር የጠፋ ነገር ስላለ በጠፋው ቦታ የምናስገባው ወሳኝ ነው። x, y አርገን y is greater than x ካረግን
ይሄ እዚህ ጋር ያለው ይሆናል። ኤክስ ኮማ ዋይ ብለን ግን ኤክስ ኢዝ ግሬተር ዛን ዋይ ካልን ቅድም እዚህ ጋር ከበነ የነበረው የመጀመሪያው መልስ ይሆናል ማለት ነው። እሺ እዚህ ጋር ፎር ሲ ብለን አሁን ሪሌሽኑ ምንድነው የሆነው ማለት ነው? ዋይ ኢዝ ግሬተር ዛን ኤክስ ነው። ዋይ ኢዝ ግሬተር ዛን ኤክስ። ስለዚህ ሁለተኛው እንዲበልጥ ነው እየተፈለገ ያለው። ሁለተኛው እንዲበልጥ ከሆነ ሲ ከአራት የበለጠ ቁጥር መሆን አለበት። ከአራት የበለጠ ቁጥር የትኛውንም ቁጥር ማስገባት ይቻላል። ይሄም ከኔጌቲቭ አራት የበለጠ ቁጥር ማስገባት ነው። ሁለተኛው ላይ ግን ከአራት የበለጠ እንደገና ከአራት ያነሰ ብለን ብንል ሁለቱንም የሚያሟላ ቁጥር የለም። እንደዚህ ማድረግ አይቻልም። እንደዚህ ማለት አይቻልም። ኦኬ ሌላኛው ምንድነው የሚለው እዚህ ጋር ምን ይላል? is there more than one answer to each of these questions? ከአንድ በላይ መልስ ያላቸው ጥያቄዎች አሉ ወይ ነው የሚለን። ከአንድ በላይ መልስ ያገኘንበት አለ ዋይ ይላል። ያው ከአንድ ቁጥር x y is greater than x ስንል ከዋይ የሚበልጡ ቁጥሮች በጣም ዋይን የሆነ ቁጥር ስፔሲፊክ ካረግን ከሱ የሚበልጦች ቁጥር በጣም ብዙ ናቸው፣ ተዘርዝረው የማያልቁ ናቸው። ከአንድ በላይ መልስ ሊኖር የሚችለው ለዛ ነው። as seen from the example above, question number 1 has only one solution. Question number 2 a and b have many solution and question number 2c has no solution. ያ ከአራት የሚበልጥ ከአራት የሚያንስ በአንድ ጊዜ ያገኙ ያለን መልስ ስለሌለው ነው። Since an ordered pair of real number can be pictured as a point on the graph, we can use graphs to represent the relation R, as R is a set containing ordered pairs such as -3 with -3, -3 with 3, -2 with 2, -1 with 2. እነዚህን on the xy coordinate system ማስቀመጥ ይቻላል። ምንም ችግር የለም። አስቀምጠናል ከዚህ በፊት። ኦኬ ከዚህ ሲቀጥል ኤክሰርሳይዝ 1.3 ነው። ኤክሰርሳይዝ 1.3 ምንድነው የሚለን? given a relation R of set of order pairs xy of real number where x is less than y. እዚህ ጋር as an example ነው የምንሰራው። ስለጠፋ እዚህ መጽሐፉ ላይ ያለው ነገር ከፈለግን x less than y ብለን መስራት እንችላለን or y is less than x ብለን መስራት እንችላለን። ዋናው አይዲያውን ማወቅ ነው። x is less than y ካል የመጀመሪያው ከሁለተኛው የሚያንስበት፣ ለምሳሌ ይሄ አይሆንም የመጀመሪያው ስለሚበልጥ ማለት ነው። -4 ይሄ ይቻላል የመጀመሪያው ስለሚበልጥ። እሺ -2 with 0 የመጀመሪያው ያንሳል አይደል? ልክ ነው። ይሄም ይሆናል። 0.2 with 0.1 ይሄም ይሆናል። -0.2 with -0.1 -0.2 -0.21 የትኛው ነው የሚበልጠው? የመጀመሪያው ነው የሚበልጠው ኔጌቲቭ ስለሆነ ማለት ነው። ስለዚህ ይሄ አይሆንም። 7 with 7 ኢኳል ናቸው። ይሄም አይሆንም። -2 with -3 የመጀመሪያው ይበልጣል። ይሄም አይሆንም። እኛ የተጠየቅነው የመጀመሪያው የሚያንስበት ነው አይደል? 0 with 5 ይሄም አይሆንም። 0 ከሁሉም ኔጌቲቭ ቁጥሮች ትበልጣለች። ሶሪ። ስለዚህ የማይሆኑ የሚሆኑት እነዚህ ይሆናሉ ማለት ነው። ቀይረ ነው ግን ጥያቄውን y is less than x ብንል እነዚህ ራይት ያደረግናቸው መልስ ሳይሆኑ ይቀራሉ። 7 with 7 የምትሆነውም አትሆንም። ከዚህ ውጭ ያሉት ደግሞ ይሆናሉ ማለት ነው። ምክንያቱም 7 with 7 ኢኳል ነው እንጂ less than greater than comparison ስለሌለ ማለት ነው። ኦኬ ቢ 1b ምን ይለናል? find number n such that n with 0 with n ምን ይሆነ? n ቅድም ባየነው መሰረት ከሆነ x less than y ነው አይደል ያልነው? ከዜሮ የሚያንስ እዚህ ጋር በn ቦታ ታውቁ ነው። any number less than 0 ማለት እንችላለን። any number less than 0 x less than y ስላለ ይሄኛውስ x less than y ነው አይደል? 0 less than n ማለት 0 less than n ማለት ምን ማለት ነው? በሌላ አባባል n is greater than 0 n number greater than 0 የሆነ ማስገባት እንችላለን። ጥያቄው ግን ሲቀየር ይቀየራል ብለናል። እዚች ጋር የጠፋ ነገር ስላለ በየትኛው መስራት አለብን የሚለውን ያው በራሳችን መስራት ስለምንችል ነው። አይዲያሊ መግባባት ይቻላል። x እና y ስንቀይር መልሱም እንደሚቀየር
ማሰብ አለብን። እዚህ ጋር x ሌዛን y ካልንና ሌላ ጊዜ ደግሞ ሌላ ሰው y ሌዛን x ካለ የሚሰራው መልስ የተለያየ ነው ማለት ነው። ይሄን ጥንቃቄ ማድረግ ነው። ኦኬ example 2 let R be a relation of set of order pair x y of natural numbers where x is a multiple of y or y is a multiple of x. y is a multiple of x ነው የሚለው እዚህ ጋር ለምሳሌ y is a multiple of x። ሁለተኛው የመጀመሪያው ብዜት የሚሆን then which of the following order pair belongs to R? R ውስጥ የሚኖረው የትኛው ነው? 2 4 ሲ አራት የሁለት ብዜት ነው አይደል? yes is correct። 4 3 3 የአራት ብዜት አይደለም፣ ይሄ አይሆንም። 3 9 9 የ3 ብዜት ነው። አዎ 18 with -3 -3 18 ብዜት አይደለም፣ አይሆንም። ይሄ 9 3 ይሄም አይሆንም። 7 7 7 is a multiple of 7 yes 3 with 12 12 is a multiple of 3 6 18 18 is a multiple of 3 13 with 5 no so መልሳችን ምን ይሆናል ማለት ነው? 2 4 3 9 7 7 3 12 and 6 18 አድርገን እናስቀምጣለን ማለት ነው። example 3 let R denote the set of order pair x y ቢሆን order pair of real numbers where okay እዚህ ጋር ጥያቄው አሁንም የጠፋ ነገር አለ። y is equals to x square ቢሆን ስለዚህ ምን ይለናል? find order pair belonging to R which have the first elements entries 0 1 -1 -2 1 over እነዚህ ቢሆኑ ፈርስት ኢንትሪዎቹ ሰከንድ ኢንትሪውን እየፈለጋችሁ ኦርደር ፔር ፈልጉ ነው የሚለው። 0 ቢሆን 0 ስኩዌር ስንት ይሆናል? 0 0 is 0 1 1 ስኩዌር 1 1 with 1 -1 ስኩዌር 1 -1 with 1 -2 ስኩዌር 4 -2 is 4 1 over 5 1 over 5 square 1 over 25 3 square 9 -3 square 9 ይሆናል ማለት ነው። ኦኬ ሁለተኛው ደግሞ ምንድነው የሚለው? find the order pair belong to R which have the following second entries ሰከንዶቹ እንደዚህ ቢሆን 4 1 0 1 over 4 5 1 over 25 ቢሆን 4 square ማን ስኩዌር ስናደርግ ነው 4 የሚሆነው? 2 -2 ይሆናል ኢቭን ግን እዚህ ጋር እንደው ፖዚቲቭ ነምበር ብቻ እንጠቀም ካል 2 is 4 ይቻላል። ኦኬ -2 is 4 ይቻላል ከፈለግን። ኦኬ 1 የሚሆነው 1 with 1 ይቻላል፣ -1ም ሊሆን ይችላል x ቫልዩ ሁለት መልስ ይኖረዋል። 0 is 0 ይቻላል። 1 over 4 የሚሆነው 1 over 2 times 1 over 2 አይደል? 1 over 2 ስኩዌር ወይም ኔጌቲቭ 1 over 2 ስኩዌር ይቻላል። በፖዚቲቭ ብቻ ስለሰራ ነው እዚህ ኤግዛምፕል ላይ 1 over 25 የሚመጣው 1 over 5 ስኩዌር ወይም ኔጌቲቭ 1 over 5 ስኩዌር ሁለቱም ይቻላል። እዚህ ጋር ሙሉ የተሰሩት በፖዚቲቭ እና 0 ብቻ ነው። ኔጌቲቭ መጠቀም ግን ይቻላል፣ መልስ ይሆናል ኔጌቲቭ ብንጠቀም። ስለዚህ እንደዚህ ይሆናል ማለት ነው። ኦኬ ኤክሰርሳይዝ 1.4 if R is a relation of set of ordered pair x y of real numbers such that y is equals to 3x minus 2 is a relation, then list some order pair belong to R. x እና y ሪል ነምበር ናቸው ተባለ። y ሪሌሽናቸው ይሄ ነው እንግዲህ ዝምድናቸው y ለማግኘት ወይም ሰከንድ ኦርደር ኮኦርዲኔቱን ለማግኘት የመጀመሪያው ኮኦርዲኔትን በ3 አባስተን 2 እንቀንስለታለን። ስለዚህ የተወሰነ ኦርደር ፔሮችን አር ውስጥ ያሉ ኦርደር ፔሮችን ዘርዝሩ ይለናል። ተዘርዝሮ ያልቅም ሪል ነምበር የተወሰኑትን ብቻ ነው። ለምሳሌ x -3 ብናስገባ -3 times -3 -9 -9 -2 -11 ይሄን እናገኛለን። ኦኬ እንደገና ይሄን መስራት ይቻላል። ሌላ ደግሞ y is equals to ብለናል። y is equals to ለምሳሌ ለx -2 ብናስገባ 3 times -2 -6 -2 x ስንት እያልኩ ነው? x is equals to 2 ቢሆን እያልኩ x is equals to -2 ቢሆን y ስንት ይሆናል እያልኩ ነው? y is equals to 3 times -2 -6 -6 -2 -8 ይሆናል ማለት ነው። ኦኬ x ደግሞ -1 ቢሆን ለምሳሌ x -1 ቢሆን y ስንት ይሆናል? y is equals to
3 times minus 1 minus 3 minus 3 minus 2 minus 5 ይሆናል። ኦኬ x 0 ቢሆን y ስንት ይሆናል? y is equals to 3 times 0 0 0 minus 2 minus 2 ኦኬ x 1 ቢሆን y ስንት ይሆናል? 1 times 3 3 3 minus 2 1 1 with 1 ይሆናል ማለት ነው። x2 ከሆነ x2 ቢሆን y ደግሞ y is equals to 2 times 3 6 6 minus 2 4 ይሆናል። x 3 ቢሆን 3 times 3 9 9 minus 2 y is 7 y is 7 እንደዛ አድርገን ማስቀመጥ። ስለዚህ ኦርደር ፔሩን ስንሰራ መጀመሪያ እዚህ ጋር በ3 የተሰራውን ማርሳት የለብንም። በኔጌቲቭ 3 x is equals to minus 3 ሲሆን y is equals to ስንት መቶልና minus 3 times minus 3 minus 9 minus 11 እንደመጣ አይተናል። ስለዚህ minus 3 with minus 11 and minus 2 with minus 8 minus 2 with minus 8 minus 1 with minus 5 0 with negative 2 1 with 1 2 with 4 3 with 7 ያለው without calculation አይደለም ነው ካልኩሌት አድርገን ያገኘው። ኦኬ ሁለተኛው ምን ይለናል? let r denote the set of ordered pairs xy of real numbers when y is equals to x cube ቢሆን find the ordered pairs belong to r which have the following first elements ኤሌመንቶቹ እንደዚህ ናቸው 0 1 2 minus 2 8 1 over 5 3 minus 3 ቢሆን እና ኪዩብ እያደረግን ብናስቀምጥ ወይ 0 0 ኪዩብ 0 ነው 0 is 0 ይሆናል ማለት ነው 0 is 0 0 ኪዩብ 0 ስለሆነ 1 ሁለተኛው ኤሌመንት 1 አይደለ 1 ኪዩብ 1 ነው 1 with 1 2 2 ኪዩብ 8 ነው 2 is 8 minus 2 ኪዩብ is minus 8 2 is minus 2 is minus 8 8 cube is 512 because 8 times 8 which is equals to 512 ስለሆነ 512 5 cube ማለት ይሄ 1 over 5 with 1 over 5 cube 1 over 125 3 with 3 cube 27 minus 3 with minus 27 እንደዚህ ይሆናል መዛች find the order pair belong to r which have the following second interest ሰከንዶቹ ቢሰጡስ 8 minus 1 minus 8 minus 27 1 over 27 ያው ቀላል ነው 8 ከሆነ ስንት ኪዩብ ነው 8 የሚሆነው ብለን ጠይቃለን x cube is equals 8 እንላለን both side cube ሮተን አስገባና 2 is 8 minus 1 with minus 1 minus 2 is minus 8 minus 3 with minus 27 1 over 3 with 1 over 27 አድርገን መልሳችንን እናስቀምጥ እንችላለን። ኦኬ በሌላ ቪዲዮ ስለ ዶሜን ኤንድ ሬንጅ ኦፍ ሪሌሽን የሚለውን እናያለን። ለዛሬው ለነበረን ቆይታ በጣም ደስ ይለኛል። አመሰግናለሁ። ስለ አብረን ስለነበርን ደስ ብሎኛል። ቴንክ ዩ ባይ ባይ።